በሀገራችን ስካውን የተሰሩ ሜጋ ፕሮጀክቶችን የሚያስንቀው የሶፍ መርዋሻ አስደማሚ ፕሮጀክትም ዛሬ ዝግጅታችን የበርካታ የተፈጥሮ ጸጋዎች ባለቤት በሆነው የሶፍ መርዋሻ ውስጥ የሚሰራ አስደማሚ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም በዚህ በርዝመቱ ከአፍሪካ ቀዳሚ ሆነው አንጋፋው የሀገራችን ዋሻ ውስጥ ምን ምን ግዙፍ ተዓምረኛ ፕሮጀክቶች እየተሰሩ እንዳሉም ዋሻው በውስጡ ምን ምን አስደማሚ ማዕከላት እንደሚይዝ የፕሮጀክቱ የበጀት ምንጭና ግንባታው መቼ እንደሚጠናቀቅ የተፈጥሮ ሳተስታ አብዝታ የቸረችው ውብ ስፍራ ከሌሎች በሀገሪቱ ከሚገኙ የቱሪስት መዳረሻዎች በምንና እንዴት እንደሚለይ ጨምሮ ስለዚህ በሶፍ መርዋሻ ውስጥ የሚሰራ ተዓምረኛ ፕሮጀክት የተለያዩ ታመኑ መረጃዎችን የምናጋራችሁ ይሆናል። ውዴት ከበራችሁ ነው ተወደዳችሁ የሁሉዴል ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው ያለን። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ያለን። ወደ መረጃው እናሳልፋችሁ። እኛ ኢትዮጵያውያን ወደ እድገት ጉዞ ሊቀየሩን የሚችሉ በርካታ የተፈጥሮ ሀብቶች ባለቤት ብንሆንም ያለንን ሁለንተናዊ አቅም ለዘመናት በተለያዩ ምክንያቶች ተጠቃሚ መሆን አልቻንም። ለዚህም እንደ ዋና ምክንያት የሚጠቀሰው በኢትዮጵያ በየዘመኑ የሚገጥመው የፖለቲካ አለመግባባቶችን ተከትሎ የሚነሱ ግጭቶች እንደ እንቅፋት የሚወሰዱ ሲሆን እንዲሁም ደግሞ የተለያዩ ምክንያቶችም ይነሳሉ። ይሁን እንጂ ከቅርብ ዓመታት ወዲህ እነዚህ ችግሮች ያሉ ቢሆንም ተፈጥሮ የለገሰችንን የማያልቅ ድንቅ በረከት ለቱሪዝም አመቺ እንዲሆኑ አንዳንድ ቦታዎች ትኩረት ተሰጥቷቸው በአስደናቂ ብቃት ወደ ልማት እየተቀየሩ ይገኛሉ። በመሆኑም በብዛት ዘር በፍትሃዊነት እየለማች ያለችው ሀገራችን ኢትዮጵያ በወዲህ ደግሞ የማይክሮ ኢኮኖሚ አንዱ ዘውግ የሆነውን ቱሪዝምን በሙሉ አቅሟ መጠቀም የሚያስችላት ሩጫ ላይ ትገኛለች። እኚህ በሀገራችን የተከናወኑ የቱሪስት መዳረሻ የማስፋፋት ስራዎች በጥራትና በፍጥነት ፕሮጀክቶችን የማጠናቀቅ ተመክሮ የሚወስድባቸው እስከመሆንም ደርሰዋል። በሀገራችን በቱሪዝሙ እየተከናወኑ ያሉት ለውጦች መድከምና መልፋት ቢኖርባቸው ውጤቱ ሁሌም ያማረ እንደሚሆን ያስተማሩም ጭምር ናቸው። በመሆኑም ታዲያ አሁን ደግሞ እነዚህን በገበታ ለሀገር ለማስደማሜ ቱሪስት መዳረሻዎችን የሚያስንቅ በአይነቱና በይዘቱ የተለየ ባንጋፋ ወድሜ ጠገበው ነው ሶፍ መርዋሻ ውስጥ የሚገነባ አስደማሚ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። አብራችሁን ቆዩም። በሀገራችን የቱሪዝም መስህቦች መገኛነት አንጋፋውን ስፍራ ከሚይዙ አካባቢዎች አንዱ የሆነው ምስራቅ ኦሮሚያ ክልል ባሌ ዞን እጅግ በርካታ የሆኑ የቱሪዝም መዳረሻ ስፍራዎችን የታደለ ምድር ነው። ከመስህቦች ውስጥም የሚያስገርም የተፈጥሮ ስጦታ የሆነውና በአፍሪካ ካሉ ትላልቅ ዋሻዎች አንዱ የሆነው የሶፍ መር ተፈጥሯዊ ዋሻ ይገኝበታል። የዋሻ 15.1 ኪሎ ሜትር ርዝመት ያለው ሲሆን በኢትዮጵያም ረጅሙና ከአፍሪካም ቀዳሚ መሆኑ ይነገርለታል። ይህ የምትመለከቱት ተዓምረኛ ዋሻ በዓለም ቅርስነት የተመዘገበ ሲሆን የሶፍ መር የተፈጥሮ ዋሻ አሁን በመንጠቀምበት ባለ 100 ብር ላይም ታትሟል። ዋሻው በእስልምና እምነት ተከታዮች ዘንድ መንፈሳዊ ትርጉም የሚሰጠው ስፍራም ነው። ሲያሚውን ያገኘው ሶፍ መር ከሚባሉ የሃይማኖት አባት ሲሆን ሶፍ መር ዋሻውን በመጠለያነት በመጠቀም ለብዙ አመታት ኖረዋል። ይህ ግዙፍ ዋሻ ከአምሮ የማይጠፋና እጅግ አስገራሚ የሆነ ተፈጥሮ ኪናዊ ጥበብን ያሳየችበት መዳረሻ ነው። በዋሻው መሃል የሚጓዛው ዌብ የተሰኘው ወንዙ በውስጡ ሲጓዝ 7 ጊዜ የሚታጠፍባቸው ቦታዎች አሉት። ሆኖም የሶፍ መር ዋሻ ለቱሪዝም ዘርፉ ትልቅ አቅም ያለው ቢሆንም በአካባቢው ያለው የመንገድ የማረፊያና ሌሎች የመሰረተ ልማት ችግሮች ለጎብኚዎች አስቸጋሪ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ግን ይህን ግዙፍ የአህጉራችን አፍሪካ ረጅሙና የሀገራችን አንጋፋ ዋሻ ለማልማት የመደመር ትውልድ መጽሐፍ ተሽጦ በተገኘው ወደ ቢሊዮን የሚቆጠር ገንዘብ ይህን ውመድ ዳረሻ ወደ ልማትና ለቱሪስቶች ሳቢ ወደ ሆነ መንገድ እየተቀየረ ይገኛል። በመሆኑም ታዲያ በዚህ ትልቅ ዋሻው ሰዎች ዋሻውን በግራና በቀኝ እየተመለከቱ ወክ የሚያደርጉበት መንገድ፣ የውሃ ላይ ጀልባ፣ ሎጆች፣ ሪዞርት፣ መኝታ ቤት፣ ወደዚህ ውብ ስፍራ ከተለያዩ አቅጣጫዎች የሚያመጡ መንገዶች፣ የማራቶን መሮጫ ሰፊ ሜዳ፣ በፈርስና በእግር መጓዝ የሚያስችሉ ማራኪ መንገዶች፣ የአካል ብቃት እንቅስቃሴ ስፍራዎች፣ ባህላዊና ዘመናዊ ምግቦችን የሚያቀርቡ ትልቅ ሬስቶራንት እንዲሁም መኪና ማቆሚያ ስፍራ፣ ባንኮች፣ ጭቃባዝና የተለያዩ በዋሻ ውስጥ ሊያዝናኑ የሚችሉ የመዝናኛ ስፍራዎች በአስደናቂ ሁኔታ እንደሚሰሩም ተነግሯል።
አሁን ላይም እየተሰራ ያለው ስራ ወደዚህ ስፍራ የሚያመጡ መንገዶች እየተሰሩ ሲሆን እንዲሁም ደግሞ ዋሻ ውስጥ የሎጆችና የሬስቶራንት ግንባታዎች በጥራትና በፍጥነት እየተሰሩ ናቸው። በመሆኑም ታዲያኝ ድንቅ የመዝናኛ ማዕከላት የሚሰሩት ያካባቢውን ማህበረሰብ ባህልና ወግ በመጠበቅ መልኩ ሲሆን እኚህ እጅግ ዘመናዊና ቅንጡ ማዕከላት ጎብኚዎች እየተዝናኑ ተፈጥሮን እንዲታደሙ ሀገራዊ ትውፊቶችንና ባህል እንዲገነዘቡ ከማድረጉም በላይ ቦታው የመዝናኛ ቦታን ብቻ ሳይሆን የጥናትና የመረመር ቦታም እንደሚሆን ይጠበቃል። በዞኑ ሶፉመር የተፈጥሮ ዋሻ፣ ድሬሸ ሁሴን ጥንታዊ መስጂድ፣ ሶፉመር ሐመራ፣ መካነ መቃብር፣ የእደ ጥበብ ስራዎች፣ ከኦሮሞ ህዝብ የትግል ታሪክ ውስጥ ትልቅ ድርሻ የነበራቸው የጎኒ ተራሮችን ጨምሮ ሌሎችም የቱሪስት መስህቦች መኖራቸው ይነገራል። በዚህም በዞኑ ሶፉመር ዋሻን ጨምሮ በርካታ ተፈጥሯዊና ሰው ሰራሽ መስህቦች በመኖራቸው ይህን ስፍራ በይበልጥ ተመራጭ መዳረሻ አድርጎታል። በተጨማሪም የአካባቢው ኗሪ ባህልና እንግዳ ተቀባይነት፣ ታሪካዊ ምግቦች፣ የተለያዩ የተፈጥሮ ደኖች፣ የዱር እንስሳት ሐይቆችና ፏፏቴዎች እንዲሁም ደግሞ ለየት ያለው መልካም ምድሩ ለልማት ስራው ምቹ አድርጎታል። በዚህ ግዙፍ ፕሮጀክት አሁን ላይ ከ500 በላይ ሰራተኞች የተሳተፉ ሲሆን ይህ ፕሮጀክት ወደፊት በይበልጥ ለበርካታ ወጣቶች የስራ ድል መፍጠር እንደሚችልም ተነግሮለታል። ከሮቤ ኤርፖርት ዋሻው ጋር ለመድረስ 1 ሰዓት ተኩል የሚፈጅ በመሆኑም ይህ መዳረሻ ቢለማ ለቱሪስቶች ምርጥ መዳረሻ መሆኑም እርግጥ ነው። የህን ስፍራ ከሌላው በሀገራችን ከሚገኙ የቱሪስት መዳረሻዎች ለየት የሚያደርገው በዚህ በሶፉመር ዋሻ ውስጥ የሚገኙ ጫካዎች ለተለያዩ ጥቅሞች የሚውል በመሆናቸው ሲሆን ለምሳሌም ለተለያዩ መድኃኒት መስሪያነት የሚያገለግሉ ዛፎች በብዛትና በአይነት ይገኙበታል። በተጨማሪም ለኮስሞቲክስ የሚሆኑ በርካታ ቅጠላቅጠሎች በዚህ ጥቅጥቅ ጫካ ውስጥ በብዛት በመገኘታቸውም ይህን መዳረሻ ለየት ያደርገዋል። ይህ ግዙፍ ፕሮጀክት ሲጠናቀቅ በግብርናና በቱሪዝም ዘርፍ ትልቅ ተቀሜታ ያለው ሲሆን ይህን አስደማሚ ፕሮጀክት በአንድ አመት ውስጥ ገንብቶ ለማጠናቀቅም ታቅዷል። ይህ አስደናቂ ዋሻ በርካታ ታሪኮች ያሉት ሲሆን ወደ ዋሻው መግቢያ በድንጋይ የታጠረ ቦታ ከርቀዱስ ዑመር ይባላል። የሶፉመር ዋሻ መግቢያ ጉለንተናየው መኩ ሲባል መውጫው ደግሞ ሁሉቃ ይባላል። ጉለንተናየው መኩ የሶፉመር ልጅ ኮሮዮ ሞካ የምትቀመጠበት ቦታ ነው። የባትሪ መብራት በሚሰብረው ጨለማ ወደ ዋሻው ውስጥ ጠልቆ ሲገባ ጀልባ ቢቀላ የሚባል ትልቅ ክብ ድንጋይ አለ። በዚህ ቦታ ከድንጋዩ በላይ ግንድ የነበረ ሲሆን ግንዱ ላይ እናትና አባት የረገማቸው በጣም የሚያስቸግር ወጣቶች የሚታሰሩበት ቦታ ነው። ሌላው አስገራሚ የዋሻ ክፍል ደግሞ ስጋጃ የተባለው ነው። ይህ ክፍል መስገጃ ሲሆን በዚህ ክፍል 4 ትላልቅ ጠፍጣፋና ሰፋፊ ድንጋዮች አሉ። እነዚህ የሶፉመር የሼህ ሁሴን የከራዩ መኮና የሼህ አበል ቃሲም መስገጃ ስጋጃዎች ናቸው። እንደሚታወቀው በሀገራችን ከዚህን ቀደም በገበታ ለሀገር ፕሮጀክት በአስደናቂ ጥበብ ተሰርተው ዛሬ ላይ የበርካታ ቱሪስቶች መዳረሻ የሆኑ ስፍራዎች በደቡብ ክልል በዳውሮ ዞን የሚገኘው ሐላላ ኬላ ሪዞርት፣ ጮበራ ጮርጮራ ብሔራዊ ፓርክንና ወንጭ ሐይቅን ጨምሮ ጎርጎራንም ማንሳት እንችላለን። እነዚህን ድንቅ ስፍራዎች አሁን ላይ በቱሪዝሙ ዘርፍ በሀገር ውስጥና በውጭ ቱሪስቶች በስፋት እየተጎበኙ ሲሆን በዚህም በቱሪዝሙ ዘርፍ ለሀገራችን ትልቅ አስተዋጽኦ እያበረከቱ መሆናቸውንም ነው እየተመለከትን እንገኛለን። ታዲያም ምን ይህ ብቻ እነዚህ ድንቅ የመስህብ ስፍራዎች የሀገራችን ባህልና ትውፊት ከማስተዋወቃቸውን ባሻገር ሚናቸው ከፍ ያለ ሲሆን እንዲሁም ፕሮጀክቶች ለበርካታ ወጣቶች የስራ ዕድል መፍጠር ችለዋል። በመሆኑም ታዲያ እንደነዚህ አይነት መሰል ፕሮጀክቶች ተግባራዊ መደረጋቸው ክልል ከተሞች ያላቸውን አስደማሚ የተፈጥሮ ጸጋ ከማስተዋወቃቸውን በላይ ለበርካቶች ከከተማ ወቅትና ብጥብጥ የገነት ተምሳሌት በመሆን እፎይታ ሆነዋል። በመሆኑም ታዲያ ይህን ተፈጥሮ አብዝታ የሰጠችንን ድንቅ በረከት በማል ልማት ተጠቃሚ መሆኑ የኛ ፋንታ በመሆኑም አሁን ላይ ይህን አስገራሚ መዳረሻ በልማት ላይ ይገኛል። እንደተባለውም ይህ ስፍራ በአንድ አመት ውስጥ ሙሉ ለሙሉ ተገንብቶ ሲጠናቀቅ ቦታው እንዲሁም በተፈጥሮ የበለጸገ በመሆኑ ከሀገራችን እስካሁን ከተሰሩ የቱሪስት መዳረሻዎች ቁጥር አንድ መዳረሻ እንደሚሆን አያጠራጥርም። እንዲሁም ስፍራው ለሀገራችን በቱሪዝም ዘርፍ የውጭ ምንዛሬን በማስገኘት የሀገራችን የቱሪዝም ዘርፍን የሚደግፍም ነው።
ወደ ተከበራቸው የሁሉዴል ቤተሰቦቻችን እንግዲህ የፕሮጀክት መሰራቱ በተለይም ያካባቢው ኗሪ በኢኮኖሚ ከመቀየርም አልፎ ለሀገራችን ኢኮኖሚም ሆነ ማህበራዊ ትልቅ ፋይዳ ይኖረዋል። በተጨማሪም ይህ ድንቅ ቦታ ለሀገር ውስጥና ለውጭ ቱሪስቶች ምንምን አማራጭ ሌለው ምርጥና ድንቅ ቦታ እንደሚሆንም ከወዲሁ ታውቋል። የዛሬው ፕሮግራማችን በዚያ በቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑ እንደሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ደግሞ ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።